The target vocabulary for this video is aggregate. Aggregate በአማርኛ በጥቅሉ የሚል ትርጓሜ አለው። በጥቅሉ እስቲ አንድ አረፍተ ነገር እንጻፍና እዛ ውስጥ ያሉ አዳዲስ ቃላትንም አብረን እንመልከት። Example. What were your aggregate wages last year? What were your aggregate wages last year? ቲነቺቺ እዚህ አረፍተ ነገር ውስጥ ያሉ አዳዲስ ቃላትን እናውጣ። new words new ማለት አዲስ ማለት ነው። words ቃላት ማለት ናቸው። okay then what የሚለው ይሄ ቃል ምን ማለት ነው? ምን okay where ይሄ is a past form of are የare past tense ነው። okay now mahon አለ የሚሉ እነዚህን ሐሳቦች አንድ ላይ ጠቅልሎ ያዘ ነው። but this is a past form okay your ያንተ ወይም ደግሞ ያንቺ aggregate የሚለው ደግሞ በጥቅሉ ማለት ነው። okay aggregate በጥቅሉ ማለት ነው። wages ክፍያ okay last year በአጠቃላይ ነው የምንወስደው። okay last year ያለፈው አመት last week ለየብቻው ከፈለጋችሁ ደግሞ last መጨረሻ ማለት ነው። okay year ደግሞ አመት ማለት ነው። alright so እንግዲህ ምናልባት ሌላ አዳዲስ ቃላትን በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። አሁን እነዚህን okay ቃላት ከሰማችሁ በኋላ በዚህ ባረፍተ ነገር ውስጥ ደግሞ ሲገቡ ምን አይነት ሐሳብ እንዳላቸው በአማርኛ ለመግለጽና እሱን ለማጥናት ሙከራ ማድረግ መቻል አለባችሁ። የእያንዳንዱን ቃላት ትርጓሜ ካወቃችሁ እነሱን ትርጓሜዎች አንድ ላይ ገጣጥማችሁ አረፍተ ነገሩ የሚሰጠው ሙሉ ሐሳብ ምን እንደሆነ ለመረዳት መሞከር መቻል አለባችሁ። ተረድታችሁት ከሆነ ኮሜንቱ ላይ በመጻፍ ልትሳተፉ ትችላላችሁ። እንግዳይ ሆናችሁ ሰብስክራይብ በማድረግ እንግዳይ ያልሆናችሁ ደግሞ ከስር ቪዲዮ ላይክ በማድረግ ለሌሎች ሼር በማድረግ እንድታጋሯቸው ጠይቃለሁ። በሌላ ቪዲዮ እስከማገኛችሁ አብርሃም ነበርኩ። አብሬ ቆየሁት። መልካም ጊዜ ይሁንላችሁ። ቻው።